Hi, salam nachu, din nachu. Dr. Robel Neng, channel I think doctor now. Bazar episode achin sila intermittent fasting na banayo. በአለም ላይ ካለው የአኗኗር ዘይቤ ለውጥ ጋር ተያይዞ ጤናማ አኗኗር እንደ አንድ የአኗኗር ዘይቤ ሆኖ የመምጣት ባህሪ ያለው ከሚከሰቱት ይሄ ነን ኮሚኒኬብል ዲዚዝስ ከምንላቸው ወይም የማይተላለፉ ህመሞች አንጻር ደግሞ እነዚህ ጤናማ አኗኗር ዘይቤዎች በጣም ጠቃሚና ብዙ በሽታዎችን መከላከል የሚችሉ እንደሆኑ ብዙ ጥናቶች ያሳያሉ። So, ከዚህ ጤናማ አኗኗር ዘይቤ ጋር ተያይዞ የሚነሳው የኢንተርሚተንት ፋስቲንግ ሲሆን በዚህ ኤፒሶድ ኢንተርሚተንት ፋስቲንግ ምንድነው? ምን ጥቅሞች አሉት? ምን ጉዳቶች አሉት? እንዴት ማድረግ እንችላለን? የሚሉት ነገሮች እናያለን። አብራችሁን ቆዩ። ቀጥታው ለኢንተርሚተንት ፋስቲንግ ላይ ከመግባቴ በፊት መጀመሪያ ስለ ሰውነታችን ምግብን ሲመገብ ምን አይነት ስራ ይሰራል የሚለውን ነገር አንድ አጭር ሰዓት ላይ አጭር ሞመንት አብረን እንቆያለን ማለት ነው። ሶ በመጀመሪያ ምግብ ወደ ሰውነታችን ሲገባ በጨጓራችን ውስጥ በአንጀታችን ውስጥ የምግብ መፈጨት ሂደቱ ተጠናቆ ከዛ በኋላ ወደ ደም ውስጥ ሲቀላቀል ወደ ተለያዩ ንጥረ ነገሮች ይሰበራል። ያንዳንዱ ንጥረ ነገር ወደ ግሉኮስ፣ አሚኖ አሲድ እና ፋቲ አሲድ ተብሎ ይከፋፈላል። እዚህ ላይ ግሉኮስ ላይ ፎከስ አድርገን እንውሰድ። ሶ ግሉኮስ ወደ ደም ውስጥ ከተቀላቀለ በኋላ አይዘር ወደ ህዋሳት ውስጥ ገብቶ ስራ ይሰራል ኦር ደግሞ ወደ ጉበትና ጡንቻ ውስጥ ሄዶ ይጠራቀማል ከሚያስፈልገው ሰውነት ከሚያስፈልገው በላይ ሲሆን። ይህንን የሚሰሩት ሆርሞኖች አሉ። ይህንን ከደም ውስጥ ወደ ህዋሳት ውስጥ እንዲገባ የሚያደርገው ኢንሱሊን ሲሆን በኋላ ላይ ደግሞ የተጠራቀመውን ግሉኮስ በሚያስፈልግበት ሰዓት ተሰባብሮ ለሰውነት ጉልበት እንዲሰጥ የሚያደርገው ደግሞ ግሉካጎን የሚባል ሌላ ሆርሞን ነው። የነዚህ ሆርሞኖች እርስ በርስ መያያዝ ለሰውነት ጥቅም እንዲሰጥ ያደርጋል። ሶ ወደ ጉበት ውስጥና በጉበት ውስጥና በጡንቻ ውስጥ የተጠራቀመው ይህ ግሉኮስ በተለያየ ጊዜ ልክ ሰውነታችን ምግብ በማያገኝበት ጊዜ እየተሰባበረ መልሶ ለሰውነት አገልግሎት ይሰጣል ማለት ነው። ሰውነታችን በምግብ በሚያገኝበት ሰዓት ተጨማሪ ግሉኮስ በሚያገኝበት ሰዓት የሚጠራቀመው ልክ በዛው እየጨመረ ይመጣል ማለት ነው። ሰውነታችን ግን ምግብ ሳያገኝ በሚቀርበት ሰዓት ያ የተጠራቀመው ግሉኮስ እየሰባበረ ድጋሚ የመጠቀም ባህሪ ይኖረዋል። ስለዚህ የግሉኮስ መጠኑ ከተሰባበረ በኋላ ወደ ስብ በማለፍ የስቡን የተከማቸውን ስብ ደግሞ በዛው የመሰባበር ሁኔታ ያሳያል። ይህንን ስናነሳ ነው ወደ ኢንተርሚተንት ፋስቲንግ የሚመጣው። ሶ ኢንተርሚተንት ፋስቲንግ ቤዚክሊ ማለት በኢንተርሚተንት የሚለው ቃል በጊዜ መከፋፈል ሂደቱን የሚያሳይ ሲሆን ፋስቲንግ ደግሞ ያው መጾም ነው። በኢትዮጵያ ከባህል አንጻር ከእምነት አንጻር ብዙ በትራዲሽናሊ ጀምሮ ከቀደምት ጊዜ ጀምሮ የዚህ የጾም ሂደት እየተካሄደ የሚገኝበት ነው። ይህም በክርስትናው እምነት የተለያዩ አጽዋማት በአመት ውስጥ 200 ቀን የመጾም ሂደቱ አለ። እንዲሁም በእስልምናውም በሌላም እምነት የአጽዋማት ሂደቶች የሚታዩ ናቸው። በዚህ ኤፒሶድ ግን ኢንተርሚተንት ፋስቲንግን ከቨር ስናረግ ምንድነው ከኋላ ያለው ሳይንቲፊክ ባክግራውንድ እና እንዴት ልንጠቀምበት እንችላለን የሚለውን ነገር ለማየት ነው። የተለያየ አይነት ኢንተርሚተንት ፋስቲንግ አይነቶች አሉ። ሶስቱን መሰረታዊ የሆኑትን ወይም ሶስቱን ኮመን የሆኑትን ምናያቸው ይሆናል ማለት ነው። እነዚህን የምናያቸው ሶስት ሆኑት የመጀመሪያው የ5-2 ዳይት ብለን የምንጠራው ነው። ይህም የመጀመሪያ ቀን ምግብ እንበላለን። ከዛ በኋላ ለቀጣዩ 7 ቀናት ባሉት ጊዜ ውስጥ 2 ቀኑን ምግብ ማንወስድ ይሆናል፣ ወይ ደግሞ በፊት ከምንወስደው ከነበረው ካሎሪ አነስ ያለ ካሎሪ እንድንወስድ ማድረግ ነው። ሁለተኛ አልተርኔት ዴይ ፋስቲንግ ደግሞ ስሙ እንደሚያመላክተው አልተርኔቲቭ ዴይ ወይም አንድ ቀን በመብላት ኖርማል በመብላት አንድ ቀን መጾም ነው። ኤንድ በጣም ኮመን የሆነው ወይም የተለመደው ደግሞ 16-8 ዳይት ብለን የምንጠራው ነው። ይህ 16-8 ዳይት በቀን ውስጥ ለ16 ሰዓት መጾም እና 8 ሰዓት ደግሞ ምግብ መውሰድ በሚባለው የተከፋፈለው ነው። ብዙ ሰው ከዕለት ተዕለት ክንውኑ እና ከይሄ ከዕለት ተዕለት እንቅስቃሴው ጋር የተገናኘል ስለሚሆንለት ይህንን 16-8 ዳይት ይመርጣል። ኢንተርሚተንት ፋስቲንግ ምን ጥቅም ቢኖረው ነው? አብዛኛው ሰው ለጤናማ ጆርኒው ለጤናማ ጉዞ
የሚሞክረው። ኢንተርሚተንት ፋስቲንግ ብዙ ጥቅሞች አሉት። ያንን ጥቅሞች እንዲያደርግ ወይም ያንን ጥቅሞች እንዲያሳይ የሚያደርጋቸው በሰውነት ላይ የሚያደርጋቸው ለውጦች አሉ። የመጀመሪያው ለውጥ የሰውነት የእድገት ሆርሞን ወይም ሂውማን ግሮዝ ሆርሞን ብለን የምንጠራው የሱን መጠን መጨመር ነው። ሶ ይህ ሂውማን ግሮዝ ሆርሞን ለሰውነት ግንባታ፣ ለሰውነት ማደግ እና ለተለያዩ ይሄ ሜታቦሊዝም ወይ የሰውነት እንቅስቃሴዎች፣ ጉልበት የመስጠት እንቅስቃሴዎች መጨመር አስተዋጽኦ ያለው ሆርሞን ሲሆን ይህ ሆርሞን በጾም ጊዜ 4-5 ጥፍ እንደሚጨምር የሚታወቅ ነው። ሁለተኛ መንገድ ደግሞ ሁለተኛው የኢንተርሚተንት ፋስቲንግ የሚጠቅምበት እዝ የኢንሱሊን ሁኔታ ላይ ያለው ተጽዕኖ ነው። ሰውነት ብዙ ግሉኮስ በሚያገኝበት ሰዓት በዛው ልክ ብዙ ኢንሱሊን ይፈጠራል። ምክንያቱም ያንን ግሉኮስ ወደ ሰውነት ወይም ወደ ሚከማችበት ቦታ ማስገባት ስላለበት ያ ለረጅም ጊዜ ሲቆይ በተለያዩ ምክንያቶች ጋር ተያይዞ ኢንሱሊን ሬዚስታንስ ወይም የኢንሱሊን ምንድነው መልስ አለመስጠት ህዋሳት እና እንዲሁም ሌሎች የሰውነት ክፍሎች ለኢንሱሊን መልስ አለመስጠት ባህሪ ያሳያሉ። ይህ ማለት ኢንሱሊን ተገቢውን ስራው መስራት አይችልም፣ ሰውነት ግሉኮሱን በአግባቡ መጠቀም አይችልም ማለት ነው። ይህ የአንደኛው የዳያቤትስ ታይፕ 2 ብለን የምንጠራው የዳያቤትስ ኮዝ ወይም ወደዛ ደረጃ የሚያመራ ይሆናል፣ ኢንሱሊን ሬዚስተንስ። ሶ ይሄ ኢንሱሊን ሬዚስተንስ እንዳይፈጠር ጾም ትልቅ አስተዋጽኦ አለው ማለት ነው። ሌላኛው የህዋሳት ጥገና ላይ የሚሰራው ስራ ነው። ህዋሳት በተለያዩ ፕሮሰሶች ረፍት ተሰጥቶ የሚያገለግሉ ህዋሳት እንዲወገዱ ከዛ አዳዲስ ህዋሳት እንዲመረቱ የማድረግ ሂደት አለው። ሌላ ጄኔቲክ ኤክስፕሬሽን ላይ ይህም ጂን የሰውነት የዘረመል ሁኔታ ላይ ያለ ኤረሮችን የመቀነስ ባህሪ ይኖራል። ይህ የጄኔቲክ ኤክስፕሬሽን አክቹሊ የእንስሳት ስታዲዮች ላይ ነው ብዙ ያሳየው፣ የሂውማን ስታዲ ላይ ብዙ አልታየም። ነገር ግን እንደዚህ አይነት ባህሪዎች አሉት የሚል ሪሰርቾች አሉ። ሶ የእነዚህን ተጽዕኖ በማሳየቱ ምክንያት የክብደት መቀነስን ያመጣል። የኢንሱሊን መቃረን አለመኖር ቅድም እንዳልኳችሁ ለስኳር የመጋለጥ እድላችን ይቀንሰዋል። የሰውነት መቆጣትን የመቀነስ ባህሪ ያለው፣ የልብ ጤናና ኮሌስትሮልን ይቀንሳል። ካንሰርን መከላከል ባህሪ ያለው የሚል ጥናቶች አሉ። እንዲሁም የአእምሮ ጤናን የመጠበቅ ሁኔታ አለው፣ እንዲሁም እድሜን የማራዘም ሁኔታ አለው የሚል ጥናቶች አሉ። ስለዚህ እነዚህ በአጠቃላይ የሰውነትን ጤናማ ያልሆኑ ምግቦች በሚወሰዱበት ሰዓት ከፍተኛ የሆነ ግሉኮስ በሰውነት ውስጥ ሲኖር የሚከሰተው የሰውነት መቆጣት በተለያዩ የሰውነት ክፍሎች ላይ የሚያሳድረውን ተጽዕኖ መቀነስ ይቻል ብዙ ጤናማ የሆነ ጥቅማ ጥቅም ለሰውነታችን ያስገኝልናል ማለት ነው። ሰው ይህንን ስናልፍ ታዲያ ጉዳቶች ውስጥ ምንድን ናቸው? የመጀመሪያው ልናየው የምንችለው ጉዳት ምንድን ነው? ድካም ነው። የድካም ስሜት ሊሰማን ይችላል። ጉልበት መቀነስ ሊኖር ይችላል። ከዛ ባሻገር ደግሞ መጥፎ የአፍ ጠረን ይኖራል። ከጾሙ ጋር ተያይዞ የእንቅልፍ መዛባት ሊኖር ይችላል። እነዚህ በአጠቃላይ ከምን አንጻር ነው? ሰውነታችን የለመደው ቀን በቀን የሚያገኘው የግሉኮስ መጠን አለ። ያንን በምንቀይርበት ሰዓት ሰውነታችን ያንን እስኪላመድ ድረስ ለተከታታይ ቀናት እነዚህ አይነት አሉታዊ ተጽዕኖች ይታዩበታል። ሌላው የሰውነት ፈሳሽ ማነስ ይኖራል። ይህም በቂ ፈሳሽ ማንወስድ ከሆነ የሚከሰት ሲሆን ሰውነታችን ምግብ እያገኘ ሳይመጣ ሲቀር እንደለመደው ረሃብ ስሜት መሰማት ይኖራል። ይህ የሰውነት ውስጥ ያለው የግሉኮስ መጠን መቀነስ ደግሞ የሰውነት ባህሪያችን ራሱ እንዲቀያየር ያደርጋል። ስለዚህ ሙዳችን፣ ጸባያችን እንዲቀያየር የማድረግ ባህሪ ይኖረዋል። በዚህ አይነት መልኩ የሚጾም ከሆነ መጀመሪያ አትሊስት ሐኪም ማማከር ሊያስፈልግ ይችላል። ስለዚህ የስኳር ህመም ያለባቸው ሰዎች ካሉ፣ የደም ግፊት ማነስ ያለባቸው ሰዎች ካሉ፣ ኮመንሊ መድኃኒት የሚጠቀሙ ሰዎች፣ የሰውነት ክብደት መጠን ትንሽ የሆኑ ሰዎች ካሉ፣ ከምግብ መብላት ጋር ተያይዞ ያሉ ችግሮች ካሉ፣ ለማርገዝ የሚሞክሩ ሴቶች፣ እንዲሁም የወር አበባ ችግር ያለባቸው የወር አበባ መዛባት
ያለባቸው ሴቶች ካሉ እንዲሁም እርጉዝና እያጠቡ ያሉ እናቶች ካሉ እነዚህ በዚህ አይነት ጾም ፕሮሰስ ውስጥ እንዳልፍ ይመከራል። በዛ ግን ማለፍ አስፈልጊ ሆኖ ነው ተብሎ ግን ከታሰበ ቀጥታ የሆነ የሐኪም ምክር ያስፈልጋል። ስለዚህ ከሐኪም ጋር ተመካክሮ በምን አይነት መልኩ ለምን ያህል ጊዜ ምን ግብ ተይዞለት ነው ያንን መጾም ያስፈልገው የሚለው መታየት አለበት ማለት ነው። መሰረታዊ ጥያቄ ስጾም ምን ምግብ እየበላው ልጾም? ይህ ኢንተርሚተንት ፋስቲንግ የሚለው ኮንሴፕት የሚለው ሐሳብ የጊዜን እየከፋፈሉ የመብላቱን ሂደት እንጂ የምግቡ ምን አይነት ምግብ በወሰደ የተሻለ ነው እነዚህን ቤነፊቶች ለማግኘት የሚለውን አይገልጽም። ነገር ግን ብዙ ጥናቶች እንደሚያሳዩት ያው ሰውነታችን የሚጠቀመው ከምንድነው ባላንስ ዳይት የተመጣጠነ ምግብ ብለን ከምንጠራው ነው። ስለዚህ በተቻለ መጠን ሰውነታችን ሁሉም የምግብ ዘርፎች ማለት ከካርቦሃይድሬት ከፋት ከኒውትሪንቶች ይሄ ማክሮኒውትሪንት ማክሮኒውትሪንት ከምንላቸው ይሄ ቫይታሚን ሚነራሎች ከነሱ ሁሉ የተዋቀረ ምግብ ቢሆን የተሻለ ነው። ስለዚህ የምንበላቸው ምግቦች ኮምፖነንቶቹን ማወቅ ይሄ ምግብ ምን ይሰጠኛል ይሄ ምግብ ምን ይሰጠኛል የሚለውን ኮምፖነንቶች ማወቅ ጠቃሚ ነው። በእኛ በራሳችን ከምንፈልገው አንጻር ለምሳሌ ክብደት መቀነስ ነው ወይ የምንፈልገው ለጤናማ አኗኗር ነው ወይ የምንፈልገው ከሚለው አንጻር የተለያዩ የምግብ ሞዴሎች አሉ። ለምሳሌ ሰውነት ለመጨመር ለሚፈልግ ሰው ፕሮቲን የበዛበት ምግብ፣ ካርቦሃይድሬት ያነሰበት ምግብ መውሰድ የሚቻልበት፣ ክብደት ለመቀነስ የሚፈልግ ሰው ደግሞ ከበፊት ከሚወስደው ካሎሪ አነስ አድርጎ የሚወስድበት የተመጣጠነ ባላንስድ የሆኑ ብዙ አይነት የምግብ ሞዴሎች አሉ። ስለዚህ ያንን የተመጣጠነ ምግብ መጠበቅ እስከተቻለ ድረስ የሚወሰደው ምግብ ችግር የለውም። ነገር ግን ያው ልክ ተጽሞ ሲበላ ግን የሚበላበት መጠን በጣም ከፍተኛ ከሆነ በፊት ከሚወሰደው ካሎሪክ ኢንቴክ ከፍ ያለ ከሆነ ደን መጾሙ ምንም ፖይንት የለውም ማለት ነው። ሰውነታችንን በተጨማሪ ግሉኮስ ቦምባርድ ያደርገናል። ሶ ስለ ኢንተርሚተንት ፋስቲንግ አጭር የሆነ ኢንፎርሜሽን ይሄ ነው በአጠቃላይ እስካሁን ድረስ ያለው። ኔክስት ዊኩን ያው ጾም ከተፈታ በኋላ ባለው ሳምንት I will be undergoing intermittent fasting for a week. ያንን ከምን አንጻር ነው ለራሴ ያው ትንሽ የሰውነት መጨመር አይነት አለኝ ያንንም ለመቆጣጠር ከመሞከር አንጻር እዛ ሳምንት ፕሮሰስ ውስጥ ከፕላን ከማድረጉ ጀምሮ ምን ምግብ ወስጃለሁና ምን ተጽዕኖች ጥሩ ጎኖች መጥፎ ጎኖች ምን አይቻለሁ የሚለውን I will be sharing that with you hopefully በሚቀጥለው ሳምንት በሚወጣው ቪዲዮ ያንን እናያለን ብያስባለሁ። So if you have any ጥያቄዎች ካላችሁ any suggestions ካላችሁ ወይም ደግሞ እናንተም intermittent fasting ጋር ራሳችሁ experience አርጋችሁት ይሄ ያጋጥሞኛል share ማድረግ ትችላላችሁ ከታች ኮሜንቱ ላይ ጻፉልኝ or ደግሞ any platform ላይ የተጠቀሱ platforms ላይ ልታገኙ ትችላላችሁ። So with that Dr. Robelling thank you እስካሁን ድረስ ከቆያችሁ ቻናሉ ቲንክ ዶክተር ነው መልካም ጊዜ።